እሺ ከምንድን ነው የተፈወስከው? ክብር ለእግዚአብሔር ይሁን። እኔ 2010 ላይ መስክሬያለሁ። ለ2011 እናቴ ለ14 ዓመት ማለት ነው የአእምሮ ህመምተኛ ነበረች። 2010 ላይ እዚህ በመጨረሻው አዋጅ ለ2011 አሜን ብዬ ተቀብዬ ሄጄ 2011 ማታ ማለት ነው በመጨረሻ በአጉሜ 5 ላይ ሄጄ ማታ በተጸለየው ውሃና ዘይት ከዛ መድኃኒቱን በዛ ዋጭ አልኳት። መድኃኒቱን ቸው በቃ ከዚህ በኋላ አትገናኝም አልኳት። ለ14 ዓመት ነው ያመማት። እኔ መድኃኒት ገዝቼላት አላቅም፣ ሌላ ሰው ነበር የሚገዛላት። እሺ 7 ዓመት ተኝታ አታቅም። ከዛ መስከረም አንድ ጠዋት ማለት እኔ ጸልዬ አደርኩ፣ እሷ ጠዋት ስትነሳ አዲስ ሰው ሆና ተነሳች። እዚህ በወጣው ቃል እናትህ ተፈወሰች። እኔ ቃል አወጣለሁ ከቤተሰቦቻችሁ ላይ ማንኛውም መርገም፣ ማንኛውም በሽታ በኢየሱስ ስም የተነቀለ ይሆን። እስቲ አንድ ሰው ጮሆ ተነቀለ ይበል እስቲ። እግዚአብሔር መልካም ነው። ለእኔ ብዙ ነው የተደረገልኝ። በተጸለየ በዘይትም ሆኖልኛል። ሎት ቤት መጥቼ አባቴ ስለ ልጆቼ ጸልይልኝ አልኩ። ከዛ ጸልይልኝ ለትልቋ ከዚህ በፊት መልእክት እዚህ መጥቷል፣ እግዚአብሔር ከሞት ልጅሽን አስመለጠ ብለ። ለትንሿ ደግሞ ሁለት አሞራ ጥቁር አሞራ ጥሏት ሲሄድ አየው። ደም መጣጭ መንፈስ ከእሷ ጋር ነበረ እና ጥሏት ሲሄድ አየዋል። ከዛም በኋላ በስንተኛው ግን በህልሜ ዘንዶ ሊውጠኝ ሲል ሁለት አንገቱን አስገብቶ ወጣለች። ከዛም በኋላ ከተቀመጥኩበት ገባና ይሄ ደመጣጭ አብሯት የነበረው ልጅ ገባና አለች በጥፊ መታኛለች። እንዴ ለምንድን ነው የምትመታኝ ብዬ ስል አለች ቢላ አንስቶ አንገቴን ገዘገዘዋለች። በኢየሱስ ስም አልሞትም አልኩት አለች። ከዛ የኢየሱስን ስም እየጠራው ከገደልከኝ ግደለኝ ብዬ አንገቴን ለቀቁለት። አንገቷን እንደዚህ ገዝግዞ ለቀቃትና ጥሏት። እዚህ ትንቢት መጥቶ ነበረ። እዛ ነው ጸሎት ቤት የነገርከኝ። እሺ ምን ብዬ ነበር የነገርኩሽ? ከልጅሽ ላይ ሁለት ስፖርተኛ ልጅ አለችሽ አልከኝ። አዎ አልኩ። ቴኳንዶ ነች እና ከእሷ ላይ ሁለት ጥቁር አሞራ ጥሏት ሲሄድ አየሁ አልከኝ። እና ያ ጥቁር አሞራ ደም መጣጭ መንፈስ ነው አልከኝ። እና ሊያርዳት የነበረውን ቢላዋ ነው ጥሎ ሄደው። ለእነ ነቢይ እናንተ ሰዎች ለጌታ ክብር በደንባቸው ጭምስ። እኔ ዛሬ እንደ እግዚአብሔር ሰው በእናንተ ላይ ቃል አውጣቸው። እጆቻችሁን ከፍ አድርጉ። እናንተ ከማታውቁት ሰዎችና ሰይጣን ካዘጋጀላችሁ ከማንኛውም ወጥመድ እግዚአብሔር በታምራት ያስመልጣችኋል። እግዚአብሔር በድንቅ ያስመልጣችኋል። እግዚአብሔር በክብር ያስመልጣችኋል። እግዚአብሔር ለሰዎች አሳልፎ አይሰጣቸው፣ ለሰይጣን አሳልፎ አይሰጣቸው። ሲያንሶ ጮሆ ወጥመድ ተሰበረ ይበልስ። እኔም አመለጥኩ ይበልስ። ደግሞና በል ወጥመድ ተሰበረ በሉስ። እኔም አመለጥኩኝ በሉስ። ለእናንተ ብቻም ሳይሆን ለእናንተ ለቤተሰቦቻችሁ ጭምር ይኸው እግዚአብሔር ማምለጥን ሲያደርግ እያየሁ ነው ያለሁት። ብዙ ሰዎች ድልድይ አቋርጠው ተሻግረው ሲሄዱ እያየሁ ነው ያለሁት። አንድ ያመነ ጮሆ አሜን ሲል ዘሎ አሜን ይሆንለት። ስ እሺ ከዛ እናቴ የወልሽ እግዚአብሔር ጸሎትሽና ልመናሽ አስመልጦኛል ብላ ፎቶ አንስታ እንደዚህ በሞባይል ላከችልኝ። ዘመንሽ ይባረክ። እኔ የሆንል ከሰይጣን እስራት ተፈተው በፎቶ በሚትወጁ ፎቶች ላይ የተደገመ ድግም ፈርሷል በሰላም እንጂ ተባልኩ። ምን ከዛ በኋላ ነጻ ነኝ። ነጻ ወጣሽ? አዎ። ተባረኪ። እሺ እኔ በቻናለውና እየተጸለይ ነበረ የሚያማችሁን ውሃ ያዙና ከጠጡ ተባለ። ከዛም በኋላ እኔ ሆን እዤ በቻናል ላይ የጸለይት ሆን እዤ አሜን ብዬ ተቀብዬ ጠጣው። እሺ ከዛም በኋላ ተፈወስኩ። ደም ነበረ እየቀላቀለ ምሸ ነው። ከዛም በኋላ ቆመ። ከዛ በኋላ ተፈወሽ? ተፈወስኩ። በቲቪ ያየሽ ነው ውሃ ሲጸለይ ጠጣሽ? ከዛ በኋላ ሰላም ነው? ሰላም። ከዚህ በኋላ ሰላም ሁኚ። አሜን በይ። ተባርከሻል። እሺ መጠጥ ሱስ አለ መጀመሪያ። ከዛ አንድ አመት ካ 3 ወር ምናምን ሆኗል። ትቻለሁ። እግዚአብሔር ስም ይባረክ። እዛ ጋር ነበር የተቀመጥኩት ባለፈውና ትንቢት መጥቶልኝ ነው ተናግሮኝ፣ እሙቲ ማናት አልከኝ። ልጄ ናት አልኩ። ጭንገፋ ያስቸግራታል አልከኝና 3 ጊዜ ጭንገፋ ሆኖባት ነበር። ካሁን በኋላ ጭንገፋ አይሆንም፣ 3 ልጅ ትወልዳለች አልከኝ። አሜን። አሁን ወለደች። አንድ ወለደች። አመት ሁሉ ለጌታ ክብራቸው ጭውለት። እስቲ ሃሌሉያ
ሶስት ጊዜ ነበር የጨነገፈባት? ሶስት ጊዜ፣ አንድ ጊዜ መንታ፣ ሁለት ጊዜ አንዳንድ። እሺ። ጭንገፋሩባት ነበር እና አሁን ተወልዳለች አልከኝ። ወለደች፣ አመት ሆኗታል። የዛሬ አመት ነው። የሚገርም ነገር ነው። አመት ሆኗታል ልጅቷ። ወለደች። ደስ ብሎሻል? ደስ ብሎኛል። ተባረክ ለዘላለም። ለጌታ ክብራቸው ጭሙለት እስኪ።